እንዴት ነው ያለኝ በጭንቅላቴ ውስጥ ውሃ ሞልቶ ነው ማየው አዎ ውሃ ሞልቷል ና ቶሎ ብለ ወደዚህ ለጌታ ማን ነው ክብር የሚያመጣስ ክብር ጨምጨባለታችሁ ሰም ችግሩ መጣና ጠየቀኝ ዛርስ ተመርካለ ወያለኝ ሁኔታው መጣና ጠየቀኝ አሁን ተመርካለ ወያለኝ በሽታ መጣና ጠየቀኝ ዛርስ ተመርካለ ምን ትላላችሁ አመልካለሁ በጣም ዘምራል ለኢየሱስ እጮሃል አለልታ ጭንጨባችሁ ይሰማ አመልካለሁ በጣም ዘምራል ለጌታ እጮሃለሁ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ኢየሱስ ጌታ ነው አይን ያለ ዞሮ ይሄ ውሃ ያያል አያየ ያያ እናንተ ይሄ ውሃ እንደምታዩ ይሄ ሰው ከ23 ቀን በኋላ መጥፎ ሰርጀሪ ይታዘዛል ከዛ ሁለቱ አይኖቹ የሚጠፋ ጆሮ የሚጠፋ ይሄ ሰው እንደ ሰው ማሰብ የሚችለው እቺን 23 ቀን ብቻ ማሰብ የሚችለው እሱ ስራመት ያው ውሃ ባይናቸው አይታይ እኔ ግን እንዲያየው እጥዩና አየው ችግር ልመጣ ነው እንካ እጅስተ ታጠፍ ታጠፍ እጅ ፊትን ታጠፍ አይንን ጆሮን ይጠፍ ሂድ ተፈውሳል ማነው ለጌታ ክብር እስቲ መዝራቱ ለጌታ ክብር ለጌታ የመዞር ፋመጣ ያነቃቃኝ የአምላኬ መንፈስ ይዳስሰኝ በኔ ላይ መጣ እስያደር ስምዋጋም የለሁም በሰዎች አፍ የተባለን ሰው አይከርምም ወይ በቸርነቱ ለዚህ ክብር ጌታ ሲያበቃ አይከርምም ወይ አይከርምም ወይ አንዴ ቁጭ በለሲ ከዚህ ጉባኤ አምካምልኮ እንደወጣ ሐኪም ቤት ሄደ አንድ በሽታ አለብኝ ካሉ ተፈውሳነ ተፈውሳል ተፈውሳለ በዘንድክ ቻለው በኋላ ከጉባኤ እንደወጣ ቼክ አድርገን ነገ ጧት እዚህ ተመሰክራለህ አሜን ለጌታ በደም ይጨበጨባል እልልታ እልልታ ጨባጭ ይሽማ ቀናልኝ መንገዴ የሚያዋጣው ንጅ ሁሉ አማረልኝ በርሱ በወዳጄ ክብሬ ሳላስበው ገባ ወደ ቤቴ ተደላድ ያለው አርፌ ባባት ታለፈ እንደ ዋዛ ተረሳያ ሁሉ መከራ ታለፈ እንደ ዋዛ ተረሳያ ሁሉ መከራ ኢየሱስ ቤቴ ሲገባ አጥናፉ ታቃለክ ወንድሜ ነው አዎ ንገረው ነቢይ ነው የምትሆነው ብሏል በለው ንገረው ቻው የታል ክብር እልልታ ለዘመን እልልታ ጭብጨባለሁ ሰው አለ ወለ ጌታ ክብር ሃሌሉያ በጣም የገረመልኝ ገና አንቺ ገና ዛሬ መተሽ ነው ትናንትና ነው የመጣው አንቺም ያልተናገርሽው ጌታም ማታ ያልተናገረው አሁን ጌታ ምናገረው ልንገርሽ አሁን ባይጸልይ ኖሮ ግራ ጡትሽ ይቆረጥ ነበር ያው እኔ ጌታ ማታ ያልተናገረ አሁን ነው ጌታ የሚያሳየኝ ልክ ነኝ ነይ ቶሎ ብለሽ አሁን እልልታችሁ ከዚህ በላይ አሄ ሃሌሉያ አንዴ ቁም እስቲ ግራ ጡት ላይ ያለው ካንሰር ያው በጌታ ፊት ሰዓቱ አሁን ነው ማታ አንነበረ ሰዓቱ አሁን ነው ጊዜው አሁን ነው ለጌታን ዘክራ አመጣ ሃሌሉያ ችግሩ መጣና ጠየቀኝ አሁን ተመልካለ ወያለኝ ሁኔታ መጣና ጠየቀኝ ሃሌሉያ ያንተ እጅ ስጠኝ እጅ ስጠኝ አስገብ ቆይታ አስገብ በዚህ እጅ ወደ ውስጥ አስገባ ያበጣው አየ አናበደም ጮቲ ይሄ አይደለም ለዚህም ነበር ማጠም ለጌታ በደም ጨበጨበስ አዎ አመልካለሁ ገና አመልካለሁ አዎ
ሁኔ ታመጣና ጠየቀኝ አሁን ታመልካለ ወይ አለኝ ችግሩ መጣና ጠየቀኝ አሁን ታመልካለ ወይ አለኝ Tuko ove ove balle sebiya Onje dilali sifu sifu na Hade tuko ove ove balle sebiya Onje dilali sifu sifu lafti de kumaniya Dini ko dibe dibe mana pa kontragate Ulpina jennan tide tide ulfini narkate Ulfini narkate ulfini narkate Hallelujah. I want to hear this. Ole da iga sai mola. Eh, takale pastor ye. Tonkolu akal cancer cancer tonkolu akal. Cancer metfo no. Ezon be wana metwal. Anko yone ndi ayo ko lelen ko. Ya beton ayo ndezi. Likine ya beton. Likine. Ale gita asaye. ይሄንን ካንሰ ከይሄንን አሁን ፈወስኳታለ ሃሌሉያ ሄዶ ዛሬ ቼክ አድርጎ ነገ ለመስክርነት ይመጣላችሁ ሄዶ ጫው አሁን ምግብ ቤት ነው የምንሰራው በፊት ሙያተኛ ነበርኩ እንዛ ስራ ነው የምሰራው በፊት አሁን ካሲራ ባት ሙላ ምግብ ቤት ውጭም ነበርን ከውጭ መጥተን አሁን ምግብ ቤት ነው የምንሰራው ዘርጋጀን አንቺ ያ ሰባን ተወለሽ አንቺ ተወለሽ አደግሽ እዚህ አዲስ አበባ ነው ማርቆስ ጎጃም ክፍለ ሀገር ጎጃም እሺ ጌታ መልካም አይደለ አውቆ ይሄንን ትዳር አንድ ላይ መሆን ማይፈልገው መንፈስ ዛሬ ተመቷል አሜን አንቺ ትወጃለሽ? በጣም እውነትሽ ነው? እውነት እስቲ እጁ ያይ ሰላም ቢወስቲ እንዲብያ ስማኝ ቢያ ስማኝ ካንተ ከራስ ካንተ ከራስ ልጅ ልጅ ወልታለሁ Salamimma lesaimma Yesus nawlane menemneke yemaiteka no yeselalame sayaw khagone beskuper sayaw qana qana lallo sayaw merko ndagenyesa sayaw bafit zallallo sayaw khagone beskuper sayaw qana qana lallo ሳዩ መርኩ እንዳገኘሰ ሳዩ በፊቱ ዘላለ ሄዶ ልጅ ዛቸው ነው አሜን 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 ዛቸው